የባሪያይቱን መዋረድ አይተዋልና ድንግል ማርያም በማስከተል የባሪያይቱን መዋረድ አይተዋልና አለች። በሁለቱም አመስጋኞቿ ፊት ራሷን ባሪያ ብላ ጠራች። በቅዱስ ገብርኤል ፊት እነሆኝ የጌታ ባሪያ ያለችው ድንግል በኤልሳቤጥ ቤትም የባሪያይቱን መዋረድ አይተዋልና ስትል ተናገረች። በትሕትና የተናገረች ተራራ ሆይ የተባለላት ድንግል እርሷ ራሷን ዝቅ አድርጋ ባሪያ ነኝ ትበል እንጂ እግዚአብሔር ግን የመረጣት ለእናትነት ነው። ርግብየ ኢቤላ በእንተ የዋሃታ እንዘ ዓመቱ እሞ ሮስያ ታኢካ ሰማይ ኮነ ማይደራ። ስለ የዋህነቷ ርግብ ያላት ባሪያው ስትሆን እናቱ አደረጋት፣ የሰማይ አዳራሽም ማደሪያዋ ሆነ እንዳለ ሊቁ። እግዚአብሔር ድንግል ማርያምን ከዓለም ሁሉ ሴቶች ለይቶ ለእናትነት የመረጠበት ብዙ ምክንያት አለው። በዓለም ላይ በድንግል ማርያም ልክ ደስ ያሰኘችው ሌላ ሴት ኖራ ቢሆን በመረጣት ነበረ። በዚያ ዘመን ቁጥር የሌላቸው ደናግል በእስራኤል ቢኖሩም ንጉሥ እግዚአብሔር የቅድስና ውበቷን ወዶ ርግብዬ መደምደሚያዬ አንዲት ናት ብሎ የወሰነባት እርሷ ነበረች። ሆኖም ለምን እንደመረጣት ስትገልጽ ቅድስናዬን አይተዋልና ንጽሕናዬን ተመልክተዋልና ድንግልናዬን አይተዋልና አላለችም። የባሪያይቱን መዋረድ አይተዋልና ብላ የትሕትናዋን ጥግ የበለጠ የሚያሳይ ቃልን መረጠች። ቅዱስ ያዕቆብ ዘስሩግ እርሷ በእግዚአብሔር ዓይን በታየ የቅድስና ውበት የተሞላች ነበረችና በእርሷ ንጹሕ ማኅፀን ሊያድር ወደደ። እንደ ድንግል ማርያም ራሱን ዝቅ ያደረገ ትሑት ማንም የለም ይላል። በምድር ካሉት ሰዎች ሁሉ ይልቅ ትሑት ነበረ ተብሎ ከተነገረለት ከሙሴ ጀምሮ ትሑታን ከተባሉት ሁሉ እርሷ በትሕትናዋ ትበልጣለችና ወደ ትሑት መንፈሱም ወደ ተሰበረ በቃሌም ወደሚንቀጠቀጥ ሰው እመለከታለሁ ያለው አምላክ ወደ ድንግል ማርያምም እንዲመለከት ያደረገው ጥልቅ ትሕትናዋ ነበረ። የድንግል ማርያም ትሕትና እግዚአብሔር ከሰማይ የወረደበት መሰል አልነበረ። ትንሹ የናርዶስ ቅጠል መዓዛው ከሩቅ እንደሚያውድ የድንግሊቱ ትሕትና ሰማይ ድረስ ደረሰ። እግዚአብሔር ሰሜንና ደቡብን ምስራቅንና ምዕራብን ተመለከተ፣ ተነፈሰ፣ አሻተተም። እንደ አንቺ ያለ አላገኘም፣ የአንቺን መዓዛ ወደደ እንዲል በትሕትናዋ መዓዛ እግዚአብሔርን ከእርሷ እንዲወለድባት ያደረገች ትሕት ማርያም ብቻ ነበረች። ድንግል ማርያም እስመ ርእየ ሕማማ ለዓመቱ የባሪያይቱን መዋረዷን አይተዋልና ስትል የራሷን ብቻ ሳይሆን የሕያዋንና የሴት ልጆች ሁሉ መዋረድ ማብቃቱንም አብራ መሰከረች። ሴትነት የሰው ልጅ ውድቀት ምክንያት ከመሆን ወደ ሰው ልጅ ድኅነት ምክንያትነት በእርሷ ምክንያት እንደተሸጋገረ፣ ትውልድ ሁሉ የሚረግሟት ሴት፣ ትውልድ ሁሉ ብጽዕት በሚሏት ሴት መተካቷን በሚያበስር ቃል እግዚአብሔር የባሪያይቱን የሕያዋንን ሕማም መመልከቱን ገለጠች። መርከብ ጥልቁን መሻገሪያ ንጹሕ መሶበ ወርቅ የእግዚአብሔር ማደሪያ በተሰጠሽ ኪዳን ይብዛልኝ ሰላሜ ድንግል አመስግነሽ ድኝ ከህመሜ ድንግል አመስግነሽ ድኝ ከህመሜ